በጃፓን መንግስት የሚበረከተውና የሁለቱን ሀገራት ግንኙነት ለማጠናከር አስተዋጽኦ ላበረከቱ አካላት የሚበረከተው የጃፓን መንግስት የክብር ኒሻን ለህዝብ ተወካዮች ምክር ቤት አባል ለሆኑት አቶ ሆርዶፋ በቀለ ተበርክቶላቸዋል። የክብር ሽልማቱ በጃፓን መንግስት እድሜ ጠገቡ ሲሆን ይህንኑ ሽልማት ከዚህ ቀደም ለኢኮኖሚ አማካሪ የነበሩት አቶ ነዋይ ገብረ አብ እንዲሁም ደግሞ ለዶክተር አርከበ ቁባይ ለኢፌዴሪ ቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ተበርክቷል። በዛሬው ዕለትም የጃፓን መንግስት ለካይዘን ፍልስፍና በኢትዮጵያ መተግበር ላበረከቱት ከፍተኛ አስተዋጽኦ ለህዝብ ተወካዮች ምክር ቤት አባል ለሆኑት አቶ ሆርዶፋ በቀለ አበርክቷል። በእውቅና መርሃ ግብሩ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ እንዲሁም ምክትላቸው ወይዘሮ ሽታዬ ምናለ ጨምሮ የህዝብ ተወካዮች ምክር ቤት አባላት፣ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲና በኢትዮጵያ የጃፓን አምባሳደር ተገኝተዋል። በመርሃ ግብሩ አቶ ሆርዶፋ የሁለቱ ሀገራት ግንኙነት እንዲጠናከር ላበረከቱት አስተዋጽኦ ምስጋና ቀርቦላቸዋል። ይህንን ሁነት እየተከታተለ የሚገኘው ባልደረባችን ምስክር ስናፍቅ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ምስክር፣ እንዴት አምሽታል? አጠቃላይ ሁነቱን ያለህን መረጃን አሁን ማቅረብ ትችላለህ? አመሰግናለሁ ብስራትና ዳነች። እንግዲህ የኢትዮጵያና ጃፓን ግንኙነት እንደምናውቀው ረጅም እድሜን ያስቆጠረ ግንኙነት ነው። ሁለቱ ሀገራት በፖለቲካ ኢኮኖሚያዊና ማህበራዊ ግንኙነታቸው መሰረት በማድረግ የህዝብ ለህዝብ ግንኙነቱም የተጠናከረ እንደሆነ እናስታውሳለን ወይም እናውቃለን። ይህንን መሰረት ባደረገ መልኩ የተለያዩ አስተዋጽኦ ለሚያበረክቱ አካላት የተለያዩ ሽልማቶች ሲበረከቱ መቆየታቸው አይዘነጋም። በተለይም ደግሞ የጃፓን መንግስት የሁለቱ ሀገራት ግንኙነት የበለጠ እንዲጠናከር አስተዋጽኦ ለሚያበረክቱ አካላት የክብር ኒሻንና የምስክር ወረቀት ሽልማት እንደሚያበረክት እናስታውሳለን። ይህንን ሽልማት ከዚህ ቀደም እናንተም በመግቢያው ላይ እንዳነሳችሁት በተለይ ደግሞ የኢኮኖሚ አማካሪ በመሆን ከ20 ዓመት በላይ ኢትዮጵያን ያገለግሉት አቶ ንዋይ ገብረአብ ይህን ሽልማት ተበርክቶላቸው እንደነበረ እናስታውሳለን። በሌላ በኩል ደግሞ በኢንዱስትሪ ፓርኮች ላይ ለሰሩት አስተዋጽኦ ከፍተኛ አስተዋጽኦ ለነበራቸው ለዶክተር አርከበ ቁባይ የዛሬ ዓመት ይሄ ሽልማት የተበረከተ መሆኑን አይዘነጋም። ከዚህ በተጨማሪም የጃፓንና ኢትዮጵያ ግንኙነት የበለጠ እንዲጠናከር ከፍተኛ አስተዋጽኦ ላበረከቱት የኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ይሄ ሽልማት የተበረከተላቸው ነው። ይሄ ሽልማት የሚበረከተው በሁለቱ ሀገራት ግንኙነት ውስጥ ከፍተኛ አስተዋጽኦ ለማበረከት ጥረት ሲያደርጉ ለነበሩ ግለሰቦች ነው። በዛሬው ዕለትም እንግዲህ የህዝብ ተወካዮች ምክር ቤት አባል ለሆኑት ለአቶ ሆርዶፋ በቀለ ይህ የክብር ኒሻንና ሽልማት ተበርክቷል። ይህ የክብር ኒሻንና ሽልማትም በጃፓን መንግስት ታሪክ ረጅም እድሜ ያስቆጠረ ሽልማት ነው። ከ1875 አንስቶ ነው ይህ ሽልማት ለተለያዩ ግለሰቦች የሚበረከተው። በተለይም የሁለቱን ሀገራት ግንኙነት የበለጠ ለማጠናከር የህዝብ ለህዝብ ግንኙነቱን የበለጠ ለማጠናከር አስተዋጽኦ ሲያበረክቱ ለሚቆዩ ግለሰቦች የሚበረከት ነው ይህ ሽልማት። አቶ ሆርዶፋ በቀለም የህዝብ ተወካዮች ምክር ቤት አባል በመሆን በተለያዩ ሚናዎች ውስጥ በመሳተፍ ይህንን ሽልማት ለማግኘት ችለዋል ማለት ነው። ከዚህ ቀደም የተለያዩ ስራዎችን ሲሰሩ ቆይተዋል። በተለይ የሁለቱ ሀገራት ወዳጅነት ቡድን የሚባል አለ፣ ኢትዮ ጃፓን ማለት ነው። ይህንን በምክትል የቡድኑ ሰብሳቢ በመሆን ስራዎችን ሲሰሩ ቆይተዋል። ከዚህም ባለፈ ደግሞ የትምህርት ዘርፉ ላይ ላበረከቱት አስተዋጽኦም ነው ይህ የክብር ኒሻንና ሽልማት የተበረከተላቸው። ከዚህም ባለፈም ጃፓን የምትታወቅበት የካይዘን ፍልስፍና በኢትዮጵያ ተግባራዊ ሲሆን እኚሁ ግለሰብ ከፍተኛ አስተዋጽኦ በማበረከታቸው ነው በዛሬው ዕለት የጃፓን መንግስት ይህንን ከፍተኛ ሽልማት ያበረከተላቸው። በዚህ የእውቅና ስነ ስርዓትም ላይ የተለያዩ የፌዴራል መንግስቱ የስራ ኃላፊዎች ተገኝተዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ፣ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በዚህ መርሃ ግብር ላይ ተገኝተዋል። በተለይም ደግሞ በኢትዮጵያ የጃፓን አምባሳደር አቶ ሆርዶፋ የሁለቱ ሀገራት ግንኙነት እንዲጠናከር ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። በሌላ በኩል እንግዲህ አቶ ሆርዶፋ ካበረከቷቸው አስተዋጽኦች መካከል የፓን አፍሪካ የምክር ቤትም አባል ናቸው። በዚህ የምክር ቤት አባልነታቸው በተለይም ደግሞ የጃፓንና የአፍሪካ ግንኙነትም የበለጠ እንዲጠናከር የበኩላቸውን አስተዋጽኦ ሲያበረክቱ ቆይተዋል። ለዚህም የጃፓን መንግስት በዛሬው ዕለት ምስጋና አቅርቦላቸዋል። በተለይም ደግሞ በቀጣይም የሁለቱ ሀገራት ግንኙነት ብቻ ሳይሆን የአፍሪካና የጃፓን ግንኙነትም ተጠናክሮ እንዲቀጥል አስተዋጽኦቸው እንዳይቋረጥ ጭምር አደራ ጭምር የተረከቡበት ቀን ነው ተብሏል። የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በበኩላቸው ይህ ሽልማት ይህ እውቅና በኢትዮጵያን በመወከል ላበረከቱት አስተዋጽኦ የተበረከተ ነውና የኢትዮጵያ መንግስት የኢትዮጵያ ህዝብ ያለውን ፍቅርና ክብር ለጃፓን መንግስት ገልጸዋል። በተለይም ደግሞ
አቶ ሆርዶፋ በቀጣይም ሀገራቸውን በጽኑ እንዲያገለግሉ ሐሳባቸውን አካፍለዋል። አቶ ሆርዶፋ እንግዲህ ተሰማቸውን ደስታ በመግለጽ ያበረከቱት አስተዋጽኦ ዚግባም ይባል ባይሆንም የጃፓን መንግስት የዚህን ያክል አስተዋጽኦቸውን አስቦ ይሄንን ከፍተኛውን የክብር ንሻን ስለሰጣቸው ምስጋናቸውን አቅርቧል። በቀጣይም በተመሳሳይ እነዚህን ስራዎች አጠናክሮ በመቀጠል የሁለቱን ሀገራት የዲፕሎማሲያዊ ግንኙነታቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ሊሰሩም ይገባቸው የቀሩ ስራዎች አሉ። እነዚህን ስራዎች የበለጠ አጠናክሮ ለመስራት ጥረት እንደሚያደርጉ ነው የገለጹት። በዚህ መራ ገብር ላይም እንግዲህ የአቶ ሆርዶፋ በቀለ ቤተሰቦችም ተከፋይ ሆነዋል። በኔ በኩል ያለው መረጃ ይሄን ይመስላል። ብስራትና አዳነች።